ተነስተልኝ የፔጃችን ተከታታዮች ዛሬ በጣም ትልቅ ዜና አለ እንደ ሰበር ዜና ማለት ነው የዘ ሪፖርተር እንግሊዘኛው ጋዜጣ ይዞት የወጣ አንድ ዜና አለ ዜናውም በኦነግ ሸኔ ላይ ነው እንደም ታቁት ኦነግ ሸኔ በ ዳውዲብሳ የሚመራ የፖለቲካ ፓርቲ ነው ፓርቲ በሰላም መንገድ እንታገላለን ብለው ከገቡ የፖለቲካ ፓርቲ አንደኛው ነው ከኤርትራ ማለት ነው ያው ሲገቡ ወታደር ይዘው ነው የገቡት ወደ 1500 በላይ የሚገመቱ ወታደሮች በሰላማዊ መንገድ እንታገላለን ብለው ነበር የገቡት እንግዲህ በተለያየ መንገድ ዳውዲብሳ እና ወለጋ ላይ የሚመራው ወይ ደግሞ በተለያየ ኦሮሚያ ዞኖች የሚመሩት ኮማንደሮች ወነት ይደማመጣሉ ወይ ዳውዲብሳ እነዚህ ወታደሮች ይቆጣጥራሉ የሚል ትልቅ ጥርጣሬ ነበር ግን ዳውዲብሳ ሆነ የተለያዩ ኦሮሞ አክቲቪስቶች ወይ ደግሞ የፖለቲካ ፓርቲው ደጋፊዎች ሙሉ በሙሉ ዳውዲብሳ እንደሚቆጣጥር በተለያዩ መድረኮች ሲያሳውቁ ኖሯል ሲጽፉ ሲናገሩ ነገር ግን ዛሬ ሪፖርተር ይዞት በወጣው መግለጫ መሰረት ከአፕሪል 1 ጀምሮ አርሚው ማለት ነው ራሱን አዲስ አበባ ቁጭ ካሉት ከዳውዲብሳ ስር ራሱን እንደገነጠለና ራሱን በራሱ ማስተዳደር እንደጀመረ ተናግሯል ይህንንም ለነ አቶ ዳውዲብሳ አሳውቀዋል ዳውዲብሳም በፓርቲው የኮሙኒኬሽን አላፊ አቶ ቶሌራ ዳባ ለሪፖርተር ጋዜጣ አሳውቀዋል ስለዚህ ከዚህ በኋላ የኦኤልኤፍ አርሚና የኦኤልኤፍ መሪዎች ለሁለት ተከፍለዋል ማለት ነው ያ ማለት ዳውዲብሳ ከዚህ በኋላ አርሚውን አያዙም ማለት ነው አርሚው በራሱ ከዚህ በኋላ እንደሚንቀሳቀስና በራሱ ኮማንደሮች በመረጣቸው ኮማንደሮች እንደሚተዳደር ተናግሯል ይህ እንግዲህ ትልቅ ዜና ነው ለጠቅላይ ሚኒስትሩ ትልቅ የሆነ አስደጋጭ ዜና ነው ብዬ ነው ማስበው ለምን እንግዲህ የትጥቅ ትግሉን በኦሮሚያ ላይ በተለይ የሚያሳዩኝ የሚመስልኝ ከዳውዲብሳ ጋር ባለመስማማታቸው ትጥቅ መፍታት ስለማይፈልጉ ነው ይሄን እርምጃ ወሰዱት በራሳቸው ሊንቀሳቀሱ ማለት ነው ምን አይነት ነገር ያደርጋሉ እሱ ግዜ የሚያሳይን ጉዳይ ነው እንግዲህ እንደምታቁት ከዚህ በኋላ ኦነግ ለሁለት ተከፍሏል ያ ማለት ኦነግ ሸኔ ማለት ነው የዳውዲብሳና የዳውዲብሳ ከዚህ በኋላ አይቆጣጥራቸው ማለት ነው ራሳቸው በራሳቸው ነው የሚያስተዳድሩት ብዙ ሲባል ነበር ይህ አርሚ በጃዙር ከህዋት ጋር ግንኙነት አለው ይባል ነበር በተለይ በወለጋና በቤኒሻንጉል ቦርደር ላይ ባለፉት ወራቶች የተለያዩ ነገሮች የተለያዩ አደጋዎች ይደርሱ ነበር ይህን ነገር የሚያደርግ የሆነ ታጣቂ ነው እየተባለ ይወራ ነበር ጉጂ ላይ እንደዚህ አይነት ነገሮች አሉ አሁን ለይቶለታል ይህ አርሚ ለብቻው ተገንጥሎ ራሱን ማስተዳደር ጀምሯል ዳውዲብሳም ይህን ነገር አክኖሌጅ አድርጓል አውቄያለሁ ብሏል በቃል አቀባዩ ስር ማለት ነው እናንተስ ምን ትላላችሁ የፔጃችን ተከታታዮች ኦነግ ኦፊሻሊ ለሁለት ተከፍሏል ኦነግ ስል ኦነግ ሸኔ ማለት ነው ይህንን ልንላችሁ ነው የመጣ ነው እናመሰግናለን መልካም ቅዳሜ ኮሜንታችሁን እንዲሁም ሐሳባችሁን ግለጹልን እናመሰግናለን